عاملين مالتي ميديا برودكشن. يا فاتي بوال كيف العمنست جيزي ويانا قدانو جاميلام ينفرستي مقبيانو قربوال كاناتوش ناتشي قروز يا مامي قدال تقواتم اهونم بيهون السون كماسب سلسو كمالم البوزانتم كاچن قلواتا غار عبرو يتسلاي مسل وليم سمون تداغاق مالج لبوالايقن لايلك لايقافف تاتموال فتي نامامي ياورونو بابا اللفو مشت ولتن ياماقباتن دار لبت تسمامتوال فتي يوهن نقر اسوالج قندقمو لمحمد من ناقر فراج كاسن تفرحاتنا تقلبوها لا مامي قالتشو وي حياتي قالت اني راسي لمن الدرهم اندوم كان شقر يمتسمو عموانا مجلين قالت ايك اللي دنبر مامي أتكال دا كم رين نوكو أني ولدا رحبيبي؟ قالتو محمد قرا قباو ووستو ياتشلج كم رانون دي إيالا ما نني متدرين بلوت أيقات فاتيم ثرا تبا إيالج بتقام قنجي يالجنات فزالي سرعاتوا تبقد رسنو ندوم لانتي متوانا حسوانات مامي تادنا قدا ነገሩ እሱ ብቻ ሳይሆን ንግግራቸውን የሚሰማ ሰው ቢኖር ደነግጣል እንዴት ተቀናቃኛን ራሷ ራሷ ታመጣለች በዚያ ላይ ቆንጆ ብላ ያመገሰች ስለ ጸባዩ የመሰከረች ማናት ሷፈቲ ጀሚላ አለችው በጣም ከመደንገጡ የተነሳ ምላሱ ተሳሰረበት የሚናገረው ጠፋው እውነትሽ ነው አላት በመጠራጠር አይነት ስሜት አው ጀምኩ በጣም ምርጥ ልጅ ናት ሀቢብ አለችው በውስጡ አንቺ ሳታውቂ መጀመራችንን አታውቂ አሞግሻት እያለ እሷስ እሺ የምትል ይመስልሻል አላት ወራቸው ቀጥሏል ጀሚላ ተከዛ በሐሳብ ተውጣ ቁጭ ብላለች ዛሬም መንታ መንገድ ላይ ነች ማመን ልተው ወይስ እንደምብዬ ላግባው እማ መነፊሳ የጀሚላ በሐሳብ መዋጥ ተመለከቱና ተጋብለው ልጄ ምን ሆነሽብ ነው ሰሞኑን ሁኔታሽ ልክ አይደለም አሏት ጀሚም ምንም አልሆንኩም ማማዬ ብላ መለሰችላቸው አይ አይ የሆነ ነገርማ ደብቀሽኛል በፊትኮ እንዲህ አልነበርሽም የኔ ልጅ እንደ መንቃት ያለች ተጠራጠረችና ወገቧን ነቅነቅ አድርጋ ያው አማዬ አሁንስ እንደበፊቱ ሆንኩልሽ አለቻቸው እማማ ነፊሳ መዳፋቸውን አገጫቸው ላይ ጣል አድርገው የኔ ልጅ በህልምሽ መሐመድ ማሜ የምትይው ማን ነው ምን ማ እኔ አረኔ ያላልኩም አማዬ አለች ተደናግጣ ነበር እማማ ነፊሳም ቀስ ይያሉ ሊያውጣጣት ፈልገው አንድ ቀን እኮ ብቻ አይደለም ብዙ ጊዜ ነው የምትይው አሏት እኔን ጀማዬ ግን ምን እኔ ልጅ ይበልጥ ለማወቅ ጓክቷል መሐመድ የሚባል ልጅ ሳልወዳል ቀርም ምን አሉ ማማ ነፊሳ ያላወቁ በመምሰል የፈቲም ባል መሐመድ ነው አይ ብላ ንግግሯን ሳጨርስ ጀሚ አዎ እሱኑ ነው አትዋሽኝ እኔ ልጅ ባለፈውም እንደማረብሽ ሲነግርሽ ሰምቻለሁ ለመሆኑ ፈቲ ታውቃለች ብለው ጠየቋት ጀሚላ እናቷን ፈራቻቸው ንግግራቸው ወደ ቁጣ እየተቀየረ ይመስላል አይ አታውቅም አለች የኔ ልጅ አሉ ማማ ጀሚላ ማማ ጀሚላ ባለፈው ያባትሽ ሚስት በኔ ምክንያት እንደሞተች ነግረሻለሁ አሁን ወይ ነግረሽኛል ስለዚህ የኔ ልጅ ፈቲም ባንቺ ምክንያት መጎዳት የለባትም አንቺና መሐመድ እንደሆናችሁ ሳጨርሱ አቀሩም እኔ ለመሐመድ የምድርሽ የእናንተ መስማማት አይቺ ሳይሆን የፈቲም ፈቃደኝነት ጠይቄ ነው ጀሚላ ደስ አላት ግራ ተጋባችም መሐመድን ልታገባው ነው ግን ደግሞ ፈቲ ባትፈቅድስ እና ለፈቲ ልትነግራት ነው እንደማየ አዎ ቀስ ብዬ ነግራታለሁ አንቺ አታስቢ የኔ ልጅ ብለዋት ከተቀመጡበት ተነስተው ወደ ውስጥ ገቡ አባባይማም ከዘራቸውን ይዘው ውጪ ላይ ተቀምጠዋል
እንዳጋጣ አሚፈቲ ከቤት ትወጣ ፊት ለፊት አየቻቸውና አባባ ኢማም አሰላሙ አለይኩም አለቻቸው እርሳቸውም ወአለይኩም ሰላም ወራህመቱላሂ ወበረካቱ ሰላም ነሽ ወይ ፈቲ ብለው መለሱላት ከዚያም አጠገባቸው ቀረበችና ስለ ጀሚ አንድ ነገር ለማወቅ አባባ ኢማም ጀሚን አትድራትም እንዴ እድሜዋ እኮ እየሄደ ነው አለቻቸው አባባ ኢማም የሷን ጥያቄ ወደ ጎን አለና አንቺና መሐመድ ከተጋባችሁ ምን ያህል ጊዜ ሆናችሁ ብለው ጠየቋት ፈቲ ይህን ጥያቄ ከመለሰች በኋላ ቀጣይ ጥያቄ ምን እንደሚሆን አውቃለች ለጥያቄያቸው መልስ መስጠት ስላለባት ብቻ አራተኛ አመታችን ይዘናል አለቻቸው ታዲያ ልጃችሁን ቤተሰቦች ዘንድ አርጋችሁ ነው ብለውም ጠየቋት አይ አባባ ኢማም አለቻቸው በረጅሙ የብሶት ትንፋስ እየተነፈሰች ተራርቀው መቀመጣቸው እንጂ ትንፋሿ እንደ በረሃ ወበቅ ይጋረፋል ምንድን ነው የኔ ልጅ አሏት ጭንቀቷን ሲያዩ አይ ምንም አለችና ቀረቀረች ፈቲ አባባ ኢማም የሆነ ነገር እንዳለ ተረጠሩ እሳቸው የልጅ ፍቅር ስላላቸው ጭንቀታው ይገባቸዋል ልጅ አልወለድኩም አባባ አለቻቸው አባባ ኢማምም ሁኔታዋን ሲያዩት ተስፋ የመቁረጥ ስሜት ይታይባታል እሷ ግን እንደምንም እየታገለች ፈገግ ለማለት ትሞክራለች ምክንያቱም ልጃቸውን ለባሏ ልትጠይቃቸው ነውና ከረጅም ዝምታና ጸጥታ በኋላ አባባ ኢማም ተንፈስ አሉና ባልሽ መሐመድ ግን በጣም ጎበዝ ነው አደነኩት አሏት እሷም ለምን እንዴት በምን ምክንያት አደነቁት ብላል ጠይቀቻቸው ማሚ የሚደነቅ ጥሩ ሰው እንደሆነ ታውቃለችና አንድ ነገር ግን እርግጠኛ እንደሆነች ነው የጀሚላ ቤተሰቦች መሐመድን ጀሚላ ለትዳር ቢጠየቅ እንቢ እንደማይሉና በደስታ እንደሚድሩት ከአባባ ኢማም ሁኔታ መረዳት ትችላለች የጀሚላ ቤተሰቦች መሐመድን ይወዱታል ደስ አላት ባሏ እሷ ልትድረው ነውና ማሚ ከስራ እንደመጣ ጊዜ ማባከን አልፈለገችም ማሚ ለጀሚላ ቤተሰቦች ሽማግሌ መላክ አለብህ አለችው እንዴ ፈጠንሽሳ አላት ማሚ አው ሀቢቢ ሌላ የኔ ቢጤ ደሃ ካገባህ እኮ እኔ መፍታተህ አይቀርም እኔ ደግሞ አንተ እንድትፈታኝ አልፈልግም ሁሌም በፍቅርህ መኖር ፈልጋለሁ አለችው እየተቀለሰለሰች ይህን ከማለቷ ብዙም ሳይቆዩ የሙሐመድ ስልክ መልእክት ገባ ጢጥ ሚሴጁ ሲገባ የማሚ ስልክ ያሰማው ድምጽ ነበር ማሚ ስልኩን አነሳና የላኪውን ስም ሲያይ በማማ ነፊሳ ስልክ ነው የተላከው ጀሚላ መሆን አለባት አለ በውስጡ ሚሴጁን ከፍቶ አነበበው ግር እንደማለት አለውና እንደገና የደስታ ምልክት ፊቱ ላይ አበራ ፈቲ እያየችው ነበር ድንገት ብሎ ስታየው ፊቷ ክስም ይላል እንደገና ፈገግ ሲል እሷም አብራ ትፈጋለች ፈቲ ሁሌም ቢሆን በመሐመድ ደስታ ደስ ይላታል ሀቢቢ ምንድነው መልእክቱ አለችው ፈቲ ማሚ ፈገግ ስላለበት ጉዳይ ለማወቅ ጓጓች ማሚ አሁንም እንደፈገገ ነው ንገረኛ ውዴ አለችው በአይኖቿ እየተማጸነች መሐመድ ሊነግራት ነበር ነገር ግን ከጀሚላ ጋር ከዚህ በፊት እንደተደዋወሉና በስልክ መልእክት እንደተላላኩ ቀድሞ ለፈቲ አልነገራትም ነበር ትቆጣ ይሆን እንዴ ፈራ ከሷ መደበቅ ስላልፈለገ ፈቲ ብትቆጣም ብታኮርፍም ለትንሽ ሰዓታት እንደሆነ ስላወቀ ስልኩን ለፈቲ አቀበላት አንብቢውና የባልሽን ጉድ ተመልከቺ ይመስላል አሰጣጡ ፈቲም ስልኩን ተቀበለችውና የላኪውን አድራሻ ስታይ የማማ ነፊሳ ይላል ሀቢቢ እማማ ነፊሳ ደግሞ ምን ብለው ልከውልህ ነው ብላ ጠየቀችው ፈትዬ ስልኩን እጅሽ ላይ አይደል እንዴ አንብቢው አላት ማሜ ለማውዬ ነግሬያታለሁ ፈቲ ፍቃደኛ ትሆን እንጂ ፈቲ ፊቷ እየተቀየረ ነበር ቀጥ ብላ መሐመድን ተመለከተችው ትኩር ብላ አየችው መሐመድ የፈቲን የቁጣ አይኖች መቋቋም አልቻለምና ጉንብስ አለ ፈቲ እንደገና ወደ መልእክቱ ትኩረቷን አደረገች ማንበቡን ቀጠለች አንተ እንድታገባኝ ፍቃደኛ እንደምትሆን ነግራኛለች
كن دقمو لسورة صام مايي لفتي نقرات الله بلالج مامي بليس أما يلفتي كمن قرابة فيت أنتك أرمه نقرات يلا لملأكتو فتي هو لتلب هون اللج دستنيام كن دقمو يبتشن ينس سميتي تسامات وادون دهون الشادرقة راسوان السبج كوستو أدستاي بلد ندي توافيتو على قنفلوت أنا مامي أني سات نقرين كجمي قار جمره نفرندي بلام تأيكتشو حبيبي أني لان تدبك ناي موالتنو فتي من دم تناقر هلو أكتوا تال مباية تنانقات يمتاورا هلو يكورار تال مامي يزيهني أهل تكو تالج ندازي تهونا لش بلو على السبب نبر ندسو كواي دلم فتي إيالو دسوا تقا أله أتتقين دمو منم نقرات تنقرين أليتشو بهوتو فتي ندازي ستامر رايتو تاكم داري بتام تلاقي تابت أليتش لما ببلون كوان بميش جقر هوني تا فتين دي هندت هوني الرقات ولتن يمقواتو عيد اللم يهن داقمو راسوا فكرة لتالج السواو سيت مرت قالت تدروم تزاقاش تاج عرسان ببر ناقرقن قنا ساقاوا ندي هم ميدبقات لسو يلفا تشلت ولوم ناقر لسو يهون تشلت السو قن لبوان مزبرو بات آما زين تشبت مامي من دم يورا عفو تايزبت تنتبات تبه تفاتن ياندهونا أوقوتال فتي قوم بس بلا نبر كأنا بلا محمد السدن ملكتو السم يمن لما متعينت أنغتون سابرو أينو تشون أقل جلجة مامي أني نيه اندفك أدكو لهنا مقابات اندم تشلو سافلات قالتشو فتي مجم مريا سلا نبرو نقر لانشي لنقرش حبيبي بو الله أهون منم نقر لمسوان زقجو عيد اللهم يهولش فتي بالواري سجمر فتي كتك أمت أجبت تنستا ودهو جو تاج كمو تواتوا أما ما نفسان وجلا قنية جاتشو سلام تاك أرمال ستة جاتشوهم أما ما نفسان فتين سايوات السلام عليكم فتي علوات فتي ملا سلام تاتشو ملسة ستة جنا كما ننقر منم ما راسل الفلقج تمال لسو دبيت لتقوا ستل فتي سفلقش نبر سرع لش اندي علوات أي سرعي لنيم لن فلقوني ماما قالت تشاتشو في توان ساتا زورو بكومت جبت يهوني من أقرش ناغر نبارين قالوا ماما نفسا فاتي ماما نفسا ماسك أي مال فلقت جم نبارنا ودساتشو تقا يالج من دنو سو ماما قالت تشاتشو مامي اندي تادرقوين قرات جنك قبلو تال فاتي اندازيهن يمتهون السو بماقباتو لجل مولد لأرمجة مهيدو دستانيا كالهونج على قوام يالا السوال تفاتن يانين يجالم راسون يقسال برقتم يرقتنو يمجف مرو ملئك تتلاككن لفاتي منقر نبربت لسو بالا منقرو زاري هوني تاوتشسون دتبقاتو لهيدو الچالو تلازي فاتين دست يمايلات كونا عايا قوامم لجمعي ولدم يهي يمامي مجرشو ساني نبر والسنوال أما ما نفسا منم سايسك الرولة فاتين أقرواتال جاميلا محمد بهلمان دم التايو بكجهتوان دم التارو بتقامن دم التافكرونا لتاقبون دم التفلق ولن بتردر هادرقو فاتي جورو لا يدرسوال بمج الرشام فاتي تنستا ودبي توالد قباستل أما ما نفسا اني قابو تفق جالش بلو تأيكوات فاتيم ماميكو هلسيتي ماستدادرا كميلو عالتشاتشو أما ما نفسام يعني لج أنتي فك أجلات تونجي لرزقك تجري لهم أنتي متنوري ببيت يا راس شهونال يهنيني ودقمو يا جميل بجاتو يدبقومات بس يا لي السوا تمرق أسرع زالج دقمو إني على هلو يا محمد يهونال لرزق ما تجنكي الله هلن عزو شهلوات يا ما استدار راق أمي لهم مالتوا بجزيو تنادس لنا برنا ونتومي هي سلهونا لما وسوق بلانجي مامي جميلان ديا قبا اياشاشرت جان نبارم اما ما نفسا السو كفلقنا فك ادنيا كوهنا نيكو مكالتكال الچلم الله فك دولتي الله الچاتشو اي يني لج بزو واندوش الله فك دولنال نمستو تشاتشن فتهايون هون علن ايالو يمجمرا يمستو تشاتشون يميقودو سلا بابا امام مالتاتشو نبار فاتي تاريكون سلا ما تاوكونا وجي او لكنو تماما
እኔ ግን መሐመድ እንደዚህ አይነት ወንዶች እንደማይሆን ስለማውቅ ጀሚላን ቢያገባት ደስ ይለኛል እንጂ ቅር አይለኝም አለቻቸው እማማ ነፊሳም በጣም ደስ አላቸው ልጃቸው ሁለተኛ ሆና እንድታገባ ሳይናዳቸው ለጥሩ ወንድ እንደሚድሯት ሲያስቡ ውስጣቸው ራሃ ተሰማቸው ማሜ የፈቲ ውጭ መቆየት አሳስቦት ወደ ውጭ ሲወጣ ፈቲ ከማማ ነፊሳ ጋር ቁጭ ብላ ተመለከታቸው በውስጡ እየነገሯት ነው ሲልም አሰበ አሁንም እሱ ቀድሞ ባለመንገሩ እየተቆጨ ተመልሶ ወደ ቤት ገባ ፈቲና ማማ ነፊሳ ተለያዩ ሁለቱም ወደ የቤታቸው ገቡ ወደ ቤቷ ስትገባ ማሚ እንደተቀመጠ ነው ሀቢቢ ነገ ስራ አለብህ አይደል ለምን ገብተህ አተኛም አለችው የቀድሞ ቁጣ እንደጠፋ ስላየ እሱም ዘና ብሎ ሀያቲ እንዴት ውድ ሚስቴን ትቼ ተኛለሁ አለና ከተቀመጠበት ተነስቶ እቅፍ አረጋት እማማ ነፊሳ ወደ ቤት ሲገቡ አባባ ኢማሙና ልጃቸው ጀሚላ ቁጭ ብለው እያወሩ አገኛቸው ወደ ወሬው ለመቀላቀል ያህል አባትና ልጅ ምን እያወጋችሁ ነው ብለው ረ ብለው ከጀሚላ አጠገብ ቁጭ አሉ አባባ ኢማሙም ወደ ትምህርቴ ልገባ ነው ግቡ ተብለናል ትላለች አሉ እማማ ነፊሳ የጀመሩት ሳይቋጩ ወደ ዩኒቨርሲቲ ልትገባ መሆኑን ሲያውቁ መቼ ነው የምትገቢ እኔ ልጅ ብለው ጠየቋት ጀሚላም የሳምንቱ መጨረሻ ላይ እሁድ ሄዳለሁ ስትላቸው እማማ ነፊሳ ደንገጥ አሉና እንግዲያውስ ከመሄድሽ በፊት በዚህ ሳምንት ውስጥ ኒካ ማሰር አለብሽ አሉ አባትና ልጅ ሁለቱም ደንገጥ ብለው አሉ የጀሚላ አደነጋገጥ እንዴት በዚህ ፍጥነት ተሳካ ብላ ደስታ ነበር አባባ ኢማም ግን ጉዳይን ስላላወቁ ነበር ከማን ጋር ነው ደግሞ ኒካህ የምታስረው ብለው እማማ ነፊሳ ላይ ፈጠጡ ክፍል 6 ይቀጥላል ላይክ ሼር ሰብስክራይብ በማድረግ የቻናላችን ቤተሰብ ይሁኑ